እንደምን ዋላችሁ መሰለኝ። ጥሩ ያሉትን መረጃዎች ተቀበሉ። አመሰግናለሁ። እንደምን ዋላችኋል ክቡራትና ክቡራን ተመልካቾቻችን። ኖቪል ኮሮና ቫይረስ ዓለም አቀፍ ወረርሽኝ የሆነው ቫይረስ እንግዲህ በየቀኑ የተለያዩ ለውጦች አሉ። በዓለም አቀፍ ደረጃ በርካታ ሺዎች የሚቆጠሩ ዜጎች ህይወታቸውን ያጣሉ፣ እንዲሁም በርካታ ሺዎች እንደ አዲስ ይያዛሉ፣ ህይወታቸውም ያልፋልና አሁን በዛሬው ዕለት ያሉ አሃዛዊ መረጃዎችን እዚህ ስቱዲዮ ውስጥ ከገባን ድረስ ያለውን መረጃ ወደ እናንተ የምናደርስ ይሆናል። የአሃዛዊ መረጃዎችን አጠቃላይ ስንመለከት እንግዲህ በአጠቃላይ በዓለም ደረጃ ምን ያህል ዜጎች በኖቪል ኮሮና ቫይረስ ተይዘዋል የሚለውን ነው ወደ እናንተ ለማድረስ የምሞክረው። በቀዳሚነት እንግዲህ ይህንን ስንመለከት በአጠቃላይ ወደ 2,190,010 ሰዎች እስካሁን ህይወት በኖቪል ኮሮና ቫይረስ እንደተጠቁ ነው መረጃዎች የሚያሳዩት። ከነዚህ መካከል እንግዲህ ወደ 553,650 ዜጎች ከዚህ ከኖቪል ኮሮና ቫይረስ ማገገም ችለዋል። ይህም ደግሞ ለዓለም አቀፉ ማህበረሰብ እንደ ጥሩ ዜና ነው ሊባል ይችላል። በኖቪል ኮሮና ቫይረስ መያዝ እንዳለ ሁሉ ህይወትም እንደሚያልፍ ሁሉ እንግዲህ የሚያገግሙ ዜጎችም መኖራቸውን ነው መመልከት የሚቻለው። ከዛ ውጭ እንግዲህ ወደ 147,010 ሰዎች እስካሁን በኖቪል ኮሮና ቫይረስ ህይወታቸውን አጥተዋል ማለት ነው። ኢትዮጵያን ጨምሮ እንግዲህ በአጠቃላይ እስካሁን ኖቪል ኮሮና ቫይረስ በገባባቸው ሀገራት ወደ 147,010 ሰዎች ህይወታቸውን አጥተዋል ማለት ነው። በቀጣይነት የምንመለከተው እንግዲህ ምን ያህል በአሜሪካ በነ ጣሊያንና በነ ስፔን ምን ያህል ዜጎች እስካሁን እንግዲህ ተያዙ፣ ምን ያህል ሞቱ፣ ምን ያህል አገግሙ የሚለውን ደግሞ በቀጣይነት እንመልከት። በቀዳሚነት የምንመለከተው እንግዲህ አሜሪካ በኖቪል ኮሮና ቫይረስ እንግዲህ ከቅርብ ጊዜ ወዲህ በከፍተኛ ሁኔታ እጅግ እየተሰቃየች ያለች ሀገር ነች። በአጠቃላይ እስካሁን ወደ 678,210 ዜጎች በኖቪል ኮሮና ቫይረስ ተጠቅተዋል። ይህም እንግዲህ በከፍተኛ ፍጥነት በአሜሪካ በኖቪል ኮሮና ቫይረስ የሚጠቁ ዜጎች እጅግ እየጨመረ እንደሆነ ነው ማየት የሚቻለው። በቀን እስከ 20,000-30,000 ሰዎች በኖቪል ኮሮና ቫይረስ ተጠቅተው እየተገኙ ነው የሚገኘው። አሜሪካም እንግዲህ የመመርመር አቅሟ እጅግ ካላት አቅም ጋር እጅግ በየቀኑ የምትመረምራቸው ዜጎች መጨመሩ በቀን እንግዲህ በርካታ ዜጎች በኖቪል ኮሮና ቫይረስ ተጠቅተው እንዲገኙ አድርጓል ማለት ነው። እስካሁን እንግዲህ ወደ 34,641 ዜጎች ህይወታቸው አልፏል። አሜሪካን ስንመለከት እንግዲህ በተለይ ቻይና ላይ ኖቪል ኮሮና ቫይረስ ከተከሰተ በኋላ በርካታ የማንቂያ ዶሎችን ለአሜሪካውያን ቢሰጥም ዶናልድ ትራምፕ ይህንን ችላ በማለት እንግዲህ አሁን ላይ አሜሪካውያን እየከፈሉት ላሉት ዋጋ በርካቶች ፕሬዚዳንቱን ተጠያቂ እያደረጉ ይገኛል። አሁንም በተለይ አንዳንድ ቦታዎች ኒውዮርክ፣ ማሳቹሴትስ እና ሚቺጋን እና ኒው ጀርሲ በተለይ በጣም በከፍተኛ ሁኔታ ዜጎች እያለቁ ያሉባቸው ግዛቶች ናቸው። በአሜሪካ ኒውዮርክ ወደ 16,000 የሚጠጉ ዜጎች የሞቱባት ግዛት ሆናለች። ከዛ ቀጥሎ ኒው ጀርሲ እና ሚቺጋንም ወደ 3,000 1,000 እያለ በደረጃ ብዙ ዜጎች የሞቱባቸው እና ብዙ ዜጎች በኖቪል ኮሮና ቫይረስ የተያዙባቸው ግዛቶች ሆነዋል። በአጠቃላይ አሜሪካ አሁን በከፊል ግዛቶቿን ሎክዳውን እንዲያደርጉ ወይም ደግሞ ከቤት ያለመውጣት እንቅስቃሴ እንዲቆም መታወጁ የሚታወስ ነው። ነገር ግን ትራምፕ በዚህ መልኩ መቀጠል የለበትም፣ ይህ ነገር መቋረጥ አለበት፣ ከቀጣዮቹ ቀናት በኋላ ይህ እንቅስቃሴ ገደቡ መነሳት አለበት፣ ዜጎች መንቀሳቀስ አለባቸው፣ እንቅስቃሴውን መቀጠል አለበት የሚል ሀሳብ አንስተዋል። በዚህም እንግዲህ ከኒውዮርኩ ገዢ አንድሪው ኩሞ ጀምሮ በርካታ የአሜሪካ የተለያዩ ግዛቶች ያሉ እንግዲህ አመራሮች እየተቃወሟቸው ይገኛል። በቀጣይነት እንግዲህ ስፔንን ስንመለከት በስፔን በከፍተኛ ሁኔታ እንግዲህ ቁጥሩ እየቀነሰ ነው የሚገኘው፣ ወይም ደግሞ ሟቾቹም ቁጥር እየቀነሰ ነው። በኖቪል ኮሮና ቫይረስም እንግዲህ እያገግሙ ያሉ ዜጎቿ በከፍተኛ ሁኔታ እየጨመረ ያለባት ሆናለች። ወደ 74,000 ዜጎች እስካሁን ማገገም ችለዋል። ስፔን ከቅርብ ጊዜ ወዲህ እንግዲህ መደበኛ እንቅስቃሴዎችን ለመጀመር ሁሉ እንቅስቃሴ ላይ እንዳለች ነው መረጃዎች የሚያሳዩት። የሟቾቹም ቁጥር ቢታይ ወደ 19,310 ነው። በየቀኑ ከዚህ ቀደም ወደ 700 800 እስከ 1000 የሞተባት ነበር ስፔን። አሁን ግን በአማካይ እስከ 500 የሚጠጋ ዜጋ ነው የሞተባት ያለውና ይህም ከዚህ ቀደም ካለው ሲነጻጸር እየቀነሰ ነው እየሄደ ያለው። ጣሊያንን ብንመለከት ወደ 168,000 ዜጎች ናቸው በአሁን 168,941 ዜጎች ናቸው በአጠቃላይ በኖቪል ኮሮና ቫይረስ ሲጠቃባት ወደ 22,170 ዜጎች ህይወታቸው አልፎባቸዋል። ጣሊያን እንደሚታወቀው በከፍተኛ ሁኔታ አውሮፓን ያስደነገጠ የኖቪል ኮሮና ቫይረስ ሞት የተመዘገበባት ነበር። ነገር ግን ከቅርብ ጊዜ ወዲህ መሻሻሎች ይታያሉ። ከዚህ በመቀጠል እንግዲህ ሌሎች አሃዛዊ መረጃዎችን እንመልከት።
ፈረንሳይ ጀርመንና ብሪታንያም በሚከተለው በፈረንሳይ ማቾቹ ቁጥር እየጨመረ እንደሆነ የሚያሳየው ጀርመንም እንግዲህ በኖቨል ኮሮና ቫይረስ የተጠቁ ዜጎቿ ጨምሯል። ነገር ግን የማቾቹ ቁጥር ከሌላ የአውሮፓ ሀገር ጋር ሲነጻጸር የቀነሰ ነው። ያገገሙትም ቁጥር በአውሮፓ በጀርመን ነው ከፍተኛ ያለው፣ 81,000 ዜጋ ማገገም ችሏል። ቀጣዩም ደግሞ የአፍሪካን መረጃ አሃዛዊ መረጃዎች እንመልከት ተመልካቾቻችን። በአፍሪካ በአጠቃላይ እስካሁን ወደ 19,102 ዜጎች በኖቨል ኮሮና ቫይረስ መጠቃታቸው ተገልጿል። ወደ 4,657 ከነኚህ ከተጠቀስኳቸው አሃዞች መካከል ማገገም ችለዋል። ኢትዮጵያን ጨምሮ እንግዲህ በአፍሪካ እስካሁን ወደ 970 የሚሆኑ ዜጎች ህይወታቸው አልፏል ማለት ነው። በአጠቃላይ እንግዲህ ግብጽ፣ ደቡብ አፍሪካ፣ ሞሮኮ እና አልጄሪያ በኖቨል ኮሮና ቫይረስ ከፍተኛ ዜጋ የተጠቀባቸው ሆኗል። ግብጽ እንግዲህ እስካሁን ወደ 2673 የሚያህል ዜጋ በኖቨል ኮሮና ቫይረስ ተጠቅቶባታል። ኢትዮጵያን ስንመለከት እንግዲህ እስካሁን ምንም አይነት አሃዛዊ ለውጥ የለም። 92 በኖቨል ኮሮና ቫይረስ ተጠቁ ዜጎች አሉ። 3 ህይወታቸው አልፏል እንደሚታወቀው፣ ወደ 15 የሚሆኑት ደግሞ አገግመዋል። በአጠቃላይ አሁንም ቢሆን በኖቨል ኮሮና ቫይረስ ኢትዮጵያ የሚጠቁ ዜጎቿ ሊጨምር ይችላል እና ከዚህ ቀደም በጤና ሚኒስቴርም በሌሎች አጋር አካላት የሚደረጉ ጥንቃቄዎችን መተግበር ያስፈልጋል መሰለኝ። ያለኝ መረጃ አሁን ይህን ይመስላል። አመሰግናለሁ።